ሰላም ለእናንተ ይሁን። ደግሜ እላለሁ ሰላም ለእናንተ ይሁን። የሐዋርያው ጳውሎስ መልእክት ወደ ፊልጵስዮስ ሰዎች ማጥናት ከጀመረን እነሆ ዛሬ 8ኛው ሳምንታችን የመጨረሻው ቁጥር ላይ ደርሰናል። ምዕራፍ 1ን ስናጠና ነበር። ዛሬ ከቁጥር 27 እስከ 30 ያለውን በማጥናት ምዕራፍ 1ን እንዘጋለን ማለት ነው። ባለፈው ሳምንት ስንመለከት የነበረው ሐዋርያው ጳውሎስ በእስር ቤት ውስጥ ሆኖ ነገር ግን ከእስር ከተፈታ በኋላ የሚኖረው ኑሮ ምን እንደሚመስል ለፊልጵስዮስ ሰዎች ሲናገር ነበር። ባለፈው ሳምንት በደንብ በጥልቀት እንደዳሰስነው ወደ እስር ቤት የገባበት ምክንያት በወንጌል ምክንያት ነበር። ወንጌልን በመስበኩ ወንጌልን በማሰራጨቱ ለዓለም ሁሉ የክርስቶስን ወንጌል በመስበኩ ምክንያት ሐዋርያው ጳውሎስ ወደ እስር ቤት ወረደ። በዚህ ምክንያት ሰዎች የተለያየ ድጋፍ ሲያደርጉለት እንደነበረ እግዚአብሔርም ከሱ ጋር እንደነበረ እንዲሁም በእስር ቤት ውስጥ ትላልቅ ሪቫይቫሎች ሲነሱ እንደነበር ስንመለከት ነበር። ታዲያ ሐዋርያው ጳውሎስ ከተፈታ በኋላ ሕይወቱ ምን ይመስላል የሚለውን ነገር ሐዋርያው ጳውሎስ ለፊልጵስዮስ ሰዎች ይናገራል። ከወጣውም በኋላ የምኖረው ኑሮ በክርስቶስ ኢየሱስ ባለኝ እምነት ነው፣ የሚቀየር ነገር የለም። እስር ቤት የገባሁት በወንጌል ምክንያት ነው። ከእስርም ብፈታ የምኖረው ኑሮ የሚቀየር ሳይሆን አሁንም ያው ነው። አቋሜ አይቀየርም። በወንጌል ምክንያት ስለታሰር ወንጌልን አልሸቀጥም፣ ወንጌልን አልተውም። ይልቁንስ አብልጬ የተጋለው አብልጬ እኖራለሁ ሲላቸው ነበር። ብሄድ ከክርስቶስ ጋር ብኖር እመርጥ ነበር። ብሞት ለኔ መልካም ነበር፣ ሞት ለኔ ጥቅም ነበረው። ነገር ግን ብኖር ደግሞ ከናንተ ጋር በሆን ይበልጥ ወንጌልን እንድታውቁ ይበልጥ እግዚአብሔርን መምሰል እንድትችሉ ብዙ ትምህርቶችን አስተምራችኋለሁ፣ ብዙ ምክሮችን እመክራችኋለሁ። ስለዚህ እዚህ ብኖር ከናንተ ጋር ባሳለፍ ብዙ ተጠቃሚ ትሆናላችሁ። ስለዚህ የትኛውን እንደመርጥ አላውቅም። ብሄድ ከክርስቶስ ጋር በሆን ለኔ ጥቅሜ ነው፣ እዚህ ደግሞ ብቀመጥ ለናንተ ጥቅም ነው። የትኛውን መምረጥ አላውቅም። ነገር ግን አንድ ነገር አውቃለሁ፣ እዚህ እንደምኖር እግዚአብሔር በኔ የጀመረውን ሥራ እግዚአብሔር በኔ ያስጀመረውን ሥራ እስከ ፍጻሜ እንደሚያደርሰው ይህንን አምናለሁ። ስለዚህ ከናንተ ጋር መገናኘቴ አይቀርም፣ በቅርቡ አያቸዋለሁ ሲላቸው እንመለከታለን። ባለፈው ሳምንት አስን ነበር ይህንን ሐሳብ። ስለዚህ ጳውሎስ ከእስር ቤት ከወጣ በኋላ ወንጌልን መስራት በይበልጥ እንደሚተጋ ለፊልጵስዮስ ሰዎች ይናገራቸዋል። ይህም ባይዘዌ ለፊልጵስዮስ ሰዎች ትልቅ መነቃቃትና ትልቅ የወንጌል እድል ነው። ምክንያቱም ሰው ከእስር ቤት ከተቀጣ በኋላ ሰው ባጠፋው ወንጀል ከተቀጣ በኋላ መልሶ ወንጌል ላለመስራት እንደሚፈታ ጳውሎስ ግን ነቲንግ ሐሳብ አይለወጥም ነው። በዚህ ተነሳ ሐሳብ አይቀየር። እሰራለሁ ወንጌልን ብታሰርም ደግሜ ልታሰር እንጂ ወንጌልን ከመስበክ ወንጌልን ከማሰራጨት የክርስቶስን ወንጌል ከማስፋት ምንም አይገድበኝም ሲል አቋሙን ለፊልጵስዮስ ሰዎች ያሳየበት ነው። በዚህ ተነሳ የፊልጵስዮስ ሰዎች እንግዲህ እኛ ምን ሰብካለን ያሉ ሰዎች ነበሩ። ይህንን ባለፈው ሳምንት ተመልክተን ነበር። ዛሬ ደግሞ የምንመለከተው የምዕራፍ 1 መጨረሻ የሆነውን ከቁጥር 27 እስከ 30 ያለውን ክፍል እንመለከታለን። እንደዚህ ይላል፣ ቻለ ክርስቶስ ወንጌል እንደሚገባ ነው። ይህ ከሆነ መጥቼ ባያችሁ ወይም በርቀት ሆኜ ስለ እናንተ ብሰማ ለወንጌል እምነት እንደ አንድ ሰው ሆናችሁ በመጋደል በአንድ መንፈስ ጸንታችሁ እንደምትቆሙ አውቃለሁ። በማንኛውም መንገድ በተቃዋሚዎቻችሁ አትሸበሩ። ይህ እነርሱ እንደሚጠፉ እናንተ ግን እንደምትድኑ ከእግዚአብሔር የተሰጠ ምልክት ነው። በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራንም እንድትቀበሉ ይህ ጸጋ ተሰጥቷችኋልና ቀድሞ እንዳያችሁት አሁንም በእኔ እንዳለ በምትሰሙት በዚህ አይነት ተጋድሎ እናንተም እያለፋችሁ ነው። በዚህ ክፍል ጳውሎስ ለፊልጵስዮስ ሰዎች የሚያስተላልፈው መልእክት ይሄንን ነው። ባለፈው ሳምንት እንደተመለከትነው ጳውሎስ ወደ ፊልጵስዮስ ሰዎች እንደሚመጣ መጥቶም እንደሚገቡኛቸው ከነሱ ጋር እንደሚያሳልፍ ቃል ገብቶላቸው ነበር። ነገር ግን ይሁንና ምናልባትም ከእናንተ ለተወሰነ ጊዜ ልርቅ ይችላል፣ ከእናንተ ምናልባትም ደግሞ ልቀርብ ይችላል። ነገር ግን እኔ ከእናንተ የምፈልገው አንድ ነገር ነው፣ እርሱም ለወንጌል እንደሚገባ እንድትኖሩ ነው። ከእናንተ መራቄ እናንተ ለወንጌል ያላችሁን ቅናት አይቀንሰውም፣ ወደ እናንተ መቅረቤ ብዙም ኢፌክት አያመጣውም። ነገር ግን አንድ ነገር ብቻ እንድታደርጉልኝ እፈልጋለሁ፣ ለወንጌል እንደሚገባ እንድትኖሩ። ለወንጌል የሚገባውን ኑሮ መኖር እንድትችሉ ስለ እናንተ እንለምናችኋል። እባካችሁ ለወንጌል እንደሚገባ ኑሮ ኑሩ። ማንኛውም ኑሮ በዚህ ምድር ላይ የምታዩት ኑሮ መጀመሪያ የሚቀድመው አስተሳሰብ ነው። አንደርስታንዲንግ ይቀድማል፣ ከዛ በኋላ አክሽን ይከተላል።
አንደርስታንዲንግ በሌለበት ኑሮ የለም። ሰው የአይምሮ ውጤት ነው የሚባለው ለዚህ ነው። በምድር ላይ የምንኖረው ኑሮ ምንም ይሁን ምንም የሐሳባችን ወይም ደግሞ የአመለካከታችን ውጤት ነው። ሐሳብ በሌለበት ድርጊት የለም። ከሐሳብ በፊት የሚመጣ ምንም ነገር የለም። ይልቁንስ ድርጊት ይከተላል ሐሳብን። ከሐሳብ ሲቀደም ድርጊት ደግሞ ይከተላል። ማንኛውም ነገር የሚጀምረው ከአንደርስታንዲንግ ነው፣ ከግንዛቤ ይጀምራል። ከተገነዘበን በኋላ ነው ወደ ኑሮ የምናመጣው። ጳውሎስ ለእነዚህ ሰዎች የሚናገረው ይህንን ነው፣ ለወንጌል እንደሚገባ ተነግሯል። ስለዚህ ከመኖር በፊት መጀመሪያ አንደርስታንዲንግ ያስፈልጋል። እነዚህ ሰዎች ለወንጌል ከመኖራቸው በፊት መጀመሪያ ስለ ወንጌል ዕውቀት ወይንም ግንዛቤ ሊኖራቸው ያስፈልጋል። ይህንን ደግሞ ጳውሎስ በፊልጵስዮስ ቤተክርስቲያን በነበረበት ጊዜ በደንብ አድርጎ አስተምሯቸው የወንጌልን እውነት የወንጌልን መሰረት ያሳይቷቸው ነበር። ሰዎች ወንጌልን ካልተረዱ ወንጌልን ሊኖሩ አይችሉም። ይልቁንስ በወንጌል ይኖራሉ እንጂ። ወንጌል ያልገባው ሰው ወንጀለኛ ነው። የወንጀል ኑሮ ይኖራል። የተሳሳተ ህይወት ይኖራል። ያልገባውን ህይወት ይኖራል። መድረሻ የሌለው ላይፍ ይከተላል። ምክንያቱም አልተረዳውምና። ነገር ግን ወንጌል የገባው ሰው የወንጌልን ህይወት ይኖራል። ስለዚህ በፊልጵስዮስ ቤተክርስቲያን ጳውሎስ ስለ ወንጌል ምን ብሎ አስተምሯል? ምንድነው ወንጌል ምን ብሎ ነው ያስተማራቸው? ወንጌል ምንድነው ብሎ ነው የተረከላቸው? ጳውሎስ እስኪ ስለ ወንጌል ያስተማረውን ነገር እንመልከት። ወንጌል ምንድነው? በጳውሎስ አስተምሮት ውስጥ ብዙዎቻችን ስለ ወንጌል ያለን መረዳት ፉል አይደለም። ሙሉ የሆነ ወንጌል የለንም። የተቆረጠ ወይንም ጠርዝ ነከስ የሆነ ኖሌጅ ነው የደረሰን ስለ ወንጌል። አንዳንዶች ወንጌል ሞት ነው ይላሉ፣ አንዳንዶች ወንጌል ትንሣኤ ነው ይላሉ፣ አንዳንዶቹ ደግሞ ወንጌል ጥምቀት ነው ይላሉ። ግን ወንጌል ምንድነው? ጳውሎስ ስለ ወንጌል ምንነት በሮሜ መጽሐፍ ምዕራፍ 1 ቁጥር 3 እስከ 4 ባሉ ቁጥሮች ውስጥ ወንጌል ምን እንደሆነ ተናግሮ አልፏል። እስኪ ይህንን ክፍል እንመልከት። እንደዚህ ይላል፣ ወንጌልም ስለ ልጁ በሥጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑን በኃይል ስለገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ሃሌሉያ! ወንጌል ማለት ይሄ ነው። ወንጌል ስለማን ነው? ስለ ኢየሱስ ክርስቶስ። አዎ፣ ኢየሱስ ክርስቶስ ልክ እንደ ሰው በአንድ ማህፀን ውስጥ ተወልዷል። ልክ እንደ ሰው በአንድ ሴት ማህፀን ውስጥ ነበር የተወለደው። ነገር ግን የእግዚአብሔር ኃይል ግን የተገለጠው በእርሱ ነበር። የእግዚአብሔር ፓወር የተገለጠው በልጁ በኢየሱስ ክርስቶስ ብቻ፣ የእግዚአብሔር ልጅ በሆነው በክርስቶስ ብቻ ነበር ፓወር የተገለጠው። ምንም እንኳን እሱ ልክ እንደ ማንኛውም ሰው ከአንድ ዘር ቢገኝም ከዳዊት ዘር ከሚባለው ዘር ቆጠራ ውስጥ ቢመጣ፣ ነገር ግን የእግዚአብሔር ፓወር የእግዚአብሔር እጅ የተገለጠበት በሱ ብቻ ነበር። ኢሳይያስ በመልዕክቱ እንደጻፈው የእግዚአብሔር ክንድ ለማን ተገለጠ? የእግዚአብሔር እጅ ለማን ተገለጠ እንዳለው በፍሬው ላይ አይደለም የእግዚአብሔር ክንድ የተገለጠ። ባህር ሲሰነጠቅ አይደለም፣ ውሃ ድልድይ ሲሆን አይደለም የእግዚአብሔር እጅ የተገለጠ። አንዱ ጋር በኩር ሲሞት ሌላው ጋር ሲስቅ ይዛኔ አይደለም በኩር የእግዚአብሔር ክንድ የተገለጠ። በበኩር መሞትና መዳን ምክንያት አይደለም የእግዚአብሔር ፓወር የተገለጠ። መች ነው የእግዚአብሔር ክንድ የተገለጠው? መች ነው የእግዚአብሔር ፓወር የተገለጠው? ክርስቶስ ከሙታን ሲነሳ የእግዚአብሔር ኃይል የእግዚአብሔር ክንድ የእግዚአብሔር ፖቴንሻል በኃይል ተገለጠ። ምንም እንኳን እሱ እንደማንኛውም ሰው ከማህፀን ቢወለድም እንደማንኛውም ሰው ግን አይሞትም። ሃሌሉያ! ምክንያቱም ፓወር ኦፍ ጋድ የተገለጠበት በሱ ነው። ይሄኛው ነው ወንጌል ብሎ ጳውሎስ የሚጠራው። ስለሱ የእግዚአብሔር ልጅ ስለሆነው ስለሱ ወንጌል ማለት ይሄ ነው። ስለማን? ስለ ክርስቶስ። ታዲያ ስለ ክርስቶስ ምንድነው ወንጌል? ስለ ክርስቶስ ስለ ክርስቶስ ሞት፣ ስለ ክርስቶስ ትንሣኤ፣ ስለ ክርስቶስ ትምህርት፣ ከክርስቶስ ኢየሱስ ጋር የተነካካ ማንኛውም ተግባርና ሐሳብ ወንጌል። በደንብ አድርጋችሁ እየሰማችሁ ከክርስቶስ ኢየሱስ ጋር የተገናኘ ማንኛውም ነገር ምንድነው? ወንጌል ነው። ስለ ልጁ የሚያወራ ምንም ይሁን ምንም ወንጌል ይባላል። ክብር ለእግዚአብሔር። ብዙ ጊዜ የምናስበው ክርስቶስ ኢየሱስ መሞቱንና መነሳቱን ነው ወንጌል የምንለው።
እሱ ብቻ አይደለም ወንጌል ዳግም መምጣቱ ራሱ ወንጌል ነው ክርስቶስ ያስተማራቸው በመንገድ ላይ ሲመላለስ ለደቀ መዛሙርቱ ያሳያቸው ነገር በሙሉ ወንጌል ነው ወንጌል ማለት ይሄ ነው ሙሉ የሆነ ወንጌል ወደኛ እንዲደርስ ከፈለገ ሙሉ የሆነ ወንጌልን ማመን ከፈለገ ዛሬ በእነዚህ ነገር ነው ማመን ያለበት ከክርስቶስ ጋር የተያያዙ ማንኛውም ነገሮች ወንጌል ናቸው ከክርስቶስ ኢየሱስ ጋር የተያያዘ በመጽሐፍ ቅዱሳችን ውስጥ የሚገኝ ክርስቶስ ያስተማራቸው ትምህርቶች ወንጌል ናቸው ኢየሱስ ስለ መስጠት ካስተማረ ያ ወንጌል ነው ኢየሱስ ስለ ይቅርታ ካስተማረ ያ ወንጌል ነው ለዚህ ነው ጳውሎስ እኛ ግን የክርስቶስ ሐሳብ ልብ አለን የሚለው የክርስቶስ ልብ አለን የሚለው ምክንያቱም ክርስቶስ ጋር የነበረው ያሳሰብ ዛሬ በእኛም አለ ወንጌል ማለት ይሄ ነው የክርስቶስ ጋር የተያያዘ ማንኛውም ነገር ወንጌል ነው በመጽሐፍ ቅዱስ ውስጥ የሚገኝ ማለት ነው ጌታ ኢየሱስ ክርስቶስ 3 ዓመት ተኩል አብራቸው ያስተማራቸውን ሰዎች ወንጌልን ሲበኩ ምን ነበር ያላቸው በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ያለውን ክፍል ብናነብ የወንጌልን ቁም ነገር እናገኛለን ቁጥር 19 እንደዚህ ይላል ስለዚህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ምንድነው ኢየሱስ ክርስቶስ ያላቸው እኔ ያስተማርኩትን ያዘዝኳችሁን ምን በሉ አስተምሯቸው it's a gospel ወንጌል ስበኳላቸው ምን እናድርግ አስተምሯቸው ምኑን እኔ ያስተማርኩትን ትምህርት አያችሁ ወንጌል ማለት ይሄ ነው ከክርስቶስ ኢየሱስ ጋር የተያያዘ ማንኛውም ነገር ቢኖር ወንጌል ነው ማለት ለዚህ ነው ይሄንን ነው ጳውሎስ የሚለው ወንጌል ማለት ይሄ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ምንድነው ያላቸው ቃሎቼ በእናንተ ቢኖር በእውነት ደቀ መዛሙርቴ ትሆናላችሁ እኔ ያስተማርኩት ትምህርት በእናንተ ውስጥ ቢሆን እኔ የተናገርኩት ቃል በእናንተ ውስጥ እኔ የሰጠሁት ተስፋ እኔ የሰጠሁት ሚራክል እኔ የሰጠሁት ትንቢት እኔ የሰጠሁት በረከት በእናንተ ውስጥ ቢኖር ያስተማርኩት ትምህርት በእናንተ ውስጥ ቢኖር በእውነት ደቀ መዛሙርቴ ትሆናላችሁ የኔ ተከታዮች ትሆናላችሁ ሪሜምበር አድርጉ 3 ዓመት ተኩል ያስተማራቸው ሰዎች ነው እንደዚህ የሚላቸው ጳውሎስ ይሄንን ነው ለፊልጵስዮስ ሰዎች ወንጌል የሚላቸው ከክርስቶስ ጋር የተያያዘ መስቀሉ ነው ትንሳኤው ነው ጥምቀቱ ነው ሞቱ ነው ትምህርቱ ነው it's gospel ወንጌል ማለት ከልጁ ጋር የተነካካ ነገር ማለት ነው ከክርስቶስ ኢየሱስ ጋር የተነካካ አስተምሮት ከክርስቶስ ኢየሱስ ጋር የተነካካ ትምህርት ከክርስቶስ ኢየሱስ ጋር የተነካካ ተአምራት ከክርስቶስ ኢየሱስ ጋር የተነካካ ነገር ወንጌል ነው የሚባለው ይህንን ነው ጳውሎስ እንግዲህ እንደሚገባ ነው ይላቸው ለወንጌል እንደሚገባ በመስቀሉ ላይ ያላችሁ ህይወት እንደሚገባ በክርስቶስ ኢየሱስ ላይ ያላችሁ አስተምሮት እንደሚገባ እሱ ያዛችሁን ትምህርት እንደሚገባ ጠብቁ እኔ አስተማርኩትን ትምህርት አስተምሯቸው ተብሎ የተጻፈው ሌላት ነገር አይደለም ይሄንን ጳውሎስ ለፊልጵስዮስ ሰዎች አስተምሯቸዋል ለፊልጵስዮስ ሰዎች ነግሯቸዋል ስለዚህ እንደዚህ ይላቸዋል ለሰማችሁት ወንጌል እንደሚገባ ኑሩ ለምንድነው ጳውሎስ በዚህ ወንጌል ውስጥ እንደሚገባ እንዲኖሩ የፊልጵስዮስ ሰዎችን አሳስቦ አጥብቆ የሚለምናቸው ምክንያቱም ጳውሎስ ስለ ፊልጵስዮስ ሰዎች መልካምን ነገር ብቻ መስማት ስለሚፈልግ ሰዎች በእግዚአብሔር ቃል ላይ ወይም በወንጌሉ ላይ ጸንተው መመላለስ ሲችሉ መቆም ሲችሉ ስለ እነሱ መልካም ነገር ብቻ ስለሚሰማ በገላትያ ቤተክርስቲያን ጳውሎስ በቆየበት ባስተማረበት ቤተክርስቲያን አንድ የተፈጠረ ክስተት ነበር ጳውሎስ በገላትያ ቤተክርስቲያን ለብዙ ዓመታት ተቀምጦ ገላትያን ቤተክርስቲያን ብዙ አስተምሯል ብዙ መስዋዕትነት ተከፍሏል ነገር ግን ጳውሎስ ገላትያን ቤተክርስቲያን ለቆ በሄደ ጊዜ ሐሰተኛ አስተማሪዎች ወደ ገላትያን መጥተው የሐሰትን ትምህርት ዘሩ የሐሰትን ትምህርት አስተማሩ ከዚህ የተነሳ በገላትያን ቤተክርስቲያን እርስ በርስ መከፋፈልና ከወንጌል እውነት ፈቀቅ ማለት ተጀመረ ጳውሎስ ሩቅ ሀገር ሆኖ ገላትያን አውራጃ ርቆ ሳለ ስለ ገላትያ መልእክት ደረሰው እንደወደቁ ከወንጌል እውነት ያሽንዳሉ ከወንጌል እውነት እንደራቁ በገላትያን ምዕራፍ 3 ቁጥር 1 ላይ ይህንን እውነት እናነባለን እንደዚህ ይላል እናንተ የማታስተውሉ የገላትያ ሰዎች ሆይ ማን አዚም አደረገባችሁ በእውኑ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ አልነበርም
እናንተ የገላትያ ሰዎች የማታስተውሉ ወድቋል ተብለው ነው የተነገረ። ከወንጌሉ እውነት ከተሳለው ከክርስቶስ ኢየሱስ መስቀል ፈቀቅ ብለዋል። ይህ አሳዛኝ መረጃ ለጳውሎስ ነበር የደረሰው። ጳውሎስ አንተ ካስተማርክ በኋላ እኮ እነዚህ ሰዎች ከወንጌል እውነት ወጥተዋል፣ ከመስቀሉ ፈቀቅ ብለዋል፣ ወደ ሕግ ገብተዋል፣ ወደ መገረዝ ገብተዋል፣ ሰው የሚድነው በመገረዝ ነው ብለዋል። በገላትያን የደረሰው ነገር ፊልጵስዮስ ቤተክርስቲያን እንዲደርስ ጳውሎስ ፍላጎቱ አይደለም። ከዚህ የተነሳ ጳውሎስ በብዙ እየመከራቸው የፊልጵስዩስን ቤተክርስቲያን ያበረታታል። እባካችሁ ለወንጌል ቁሙ። ለወንጌል ከቆማችሁ፣ በወንጌል እውነት ከኖራችሁ በእናንተ ዘንድ ክፉ ነገር አይገኝም። ማንም ስለእናንተ ክፉ አያወራም። ሰዎች ወድቀዋል አይሉም፣ የሐሰት ትምህርት ይከተላሉ አይሉም። ሁልጊዜም በወንጌል እውነት ላይ የሚቆም ሰው ልክ እንደዚሁ ነው። ከክፉ አስተምሮት ራሱን ይጠብቃል፣ ከክፉ መንገድ ራሱን ያድናል። ሰዎች በወንጌል እውነት መምጣት ሲጀምሩ፣ ወደ ወንጌል እውነት መመላለስ ሲጀምሩ መጀመሪያ በህይወታቸው የሚሆነው ይሄ ነው። በወንጌል እውነት እንዲቆሙ፣ በወንጌል እውነት ላይ እንዲመላለሱ ይመክራቸው። ከሐሰት ትምህርት የጸዳ ከሽንገላ የጸዳ ማንነት እንዲኖራቸው ስለሚፈልግ፣ ስለዚህ እንደዚህ ነው የሚላቸው፣ በወንጌል እውነት ላይ ቆሙ፣ በወንጌል እውነት ተመላለሱ። ክርስቶስ ባስተማረው ትምህርት ላይ፣ ክርስቶስ ባደረገው ድርጊት ላይ ፎከስ አድርጉ። ወንጌል ይሄ ነው። ስለዚህ ተመላለሱ ይላቸዋል። ክርስቶስ ያላስተማረውን ትምህርት የሚያስተምሩ ሰዎችን አትከተሏቸው። ያ ወንጌል አይደለም። ክርስቶስ ያላደረገውን ድርጊት የሚያደርጉ ሰዎች እነሱ የራሳቸውን ወንጌል እንጂ የልጁን የኢየሱስ ክርስቶስን ወንጌል አይደለም የሚሰብኩት። በፊልጵስዮስ ሰዎች ጳውሎስ የሚናገረው ይሄንን ነው። በወንጌል ተመላለሱ። ክርስቶስ ባስተማረው፣ ክርስቶስ ባደረገው ድርጊት ላይ ነገራችሁ ይሁን። አይኖቻችሁ ፎከስ ማድረግ ያለበት በክርስቶስ ኢየሱስ ባደረገው ማንነት ላይ ብቻ ነው። ይሄ ነው ወንጌል። ሰዎች በወንጌል እውነት ላይ መመላለስ ሲጀምሩ ስለ እነሱ መልካም ማይንዳቸው መልካም ነው። አስተሳሰባቸው ከክርስቶስ ትምህርት ጋር ይጣጣማል። አካሄዳቸው ከክርስቶስ ትምህርት ጋር ይጣጣማል። አናኗራቸው ከክርስቶስ ትምህርት ጋር ይጣጣማል። ከክርስቶስ ትምህርት ጋር የማይጣጣም አካሄድ ሁሉ መልካም አይደለም። ሌላው ነገር ምንድነው? ጳውሎስ የፊልጵስዩስ ሰዎች በወንጌል እንዲኖሩ የሚመክራቸው ለአንድ ዓላማ እንዲቆሙ ስለሚፈልግ። ሰዎች በወንጌል እውነት ላይ ሲቆሙ፣ ወደ ወንጌል አንደርስታንዲንግ ወንጌልን እየኖሩ ሲመጡ ለአንድ ዓላማ ይቆማሉ። በውስጣቸው መከፋፈል አይኖርም። በውስጣቸው ለራሱ የሚኖር የለም። ሰዎች በወንጌል እውነት ላይ ሲቆሙ የሚመጡት ወደዚህ ነው። ወንጌል ሲገባቸው አንድ ልብ ይሆናሉ፣ አንድ ሐሳብ ይሆናሉ። በአንደኛ ቆሮንቶስ ምዕራፍ 1 ላይ የምንመለከተው ታሪክ ይሄ ነው። በቆሮንቶስ ቤተክርስቲያን የተከሰተው ክስተት ይሄ ነው። አንዱ የአጵሎስ ነኝ ይላል፣ አንዱ የኬፋ ነኝ ይላል፣ አንዱ የጳውሎስ ነኝ ይላል፣ ሌላው ደግሞ የክርስቶስ ነኝ ይላል። ይሄን ሁሉ መከፋፈል በቤተክርስቲያን ውስጥ ምን አመጣ? ይሄ ሁሉ ክፍፍል ለምን መጣ? ምክንያቱም ሰዎቹ ከወንጌል እውነት ፈቀቅ ብለዋልና። ስለዚህ በጎሰኝነት ተያይዟል። ግማሹ የጳውሎስ ደጋፊ ነው፣ ግማሹ የአጵሎስ ደጋፊ ነው። ተከፋፍለው ነው ያሉት። ሰዎች ከወንጌል እውነት ሲሸሹ ወዴት ነው የሚመጡት? ወደ መከፋፈል ህይወት ውስጥ፣ ወደ ዘረኝነት ህይወት ውስጥ፣ ወደ ጎሰኝነት ህይወት ውስጥ፣ ወደዚያ ላይፍ ውስጥ ይመጣሉ። ከወንጌል እውነት ሲሸሹ አንዱ ቸርቹን የመሰረትኩት እኔ ነኝ ብሎ ሌላውን አያስወጣ አያስገባ፣ እኔ ካልሆንኩ እኔ ብቻ ካልታየው በሚል ሐሳብ ውስጥ ገብቶ የብዙዎችን መንገድ ይቆልፋል። ክርስቶስ ኢየሱስ እንዳይታይ ያደርጋል። ጳውሎስ በቆሮንቶስ ቤተክርስቲያን የተናገራቸው ንግግሮች በጣም አስገራሚ ንግግሮች ናቸው። በአንደኛ ቆሮንቶስ ምዕራፍ 1:11 ከቁጥር 11 ጀምረን ብንመለከት ብዙ ነገር ያወራቸዋል። በእውኑ እኔ ስለእናንተ ሞቻለሁን? በእኔ ስም ተጠመቃችሁ ሆነ? እኔ አይደለም መታየት ያለብኝ፣ እኔን አይደለም መከተል ያለብኝ። መከተል ያለባችሁ ኢየሱስን ነው። ማድነቅ ያለባችሁ አስተማሪ ኢየሱስን ነው። የሞተላችሁ ኢየሱስ ነው። ያስተማራችሁ ኢየሱስ ነው፣ እኔ አይደለሁም። መታየት ያለበት ክርስቶስ ነው። መታየት ያለበት ኢየሱስ ነው። ሰዎች በወንጌል እውነት ላይ ሲቆሙ ሁልጊዜ ፎከስ የሚያደርጉት የሚመለከቱት ኢየሱስን ነው እንጂ የሆነ ሰንበዲ አገልጋይን አይደለም፣ የሆነ ነብይን አይደለም፣ የሆነ ፓስተርን አይደለም።
ወይም ሐዋርያን አይደለም የሚመለከት ፎከስ የሚያደርገው ኢየሱስ ላይ ነው አይከፋፈልም እኔ እንትና አድናቂ ነኝ አይልም እንትናን አልወደውም አይልም ሁሉ ጊዜ ፎከስ የሚያደርገው ኢየሱስ ላይ ነው የወንጌል እውነት የገባው ሰው እንደዚህ ነው የሚያደርገው ልክ በገላትያ ቤተክርስቲያን የሆነው ነገር በፊልጵስዮስ ቤተክርስቲያን እናይሆን እንደነገራቸው በተመሳሳይ መንገድ በቆሮንቶስ ቤተክርስቲያን የሆነው ነገር በፊልጵስዮስ ቤተክርስቲያን እንዳይከሰት ጳውሎስ እርስ በርስ እንዳትከፋፈሉ መካከላችሁ ልዩነት እንዳይመጣ ግማሹ እኔ ጸጋ አገልጋይ ነኝ አንተ ጸጋ አገልጋይ አይደለም እንዳይል ዛሬ በወንጌል እውነት ላይ ቆም ለምንድነው ዛሬ አገልጋዮች እርስ በርስ የሚባሉ እርስ በርስ የሚከፋፈሉት ለምንድነው ምክንያቱም ከወንጌል እውነት እየሸሹ በመንፈስ ቅዱስ ስጦታ አንዱ በሚያገለግሉ ሌላውን ይንቃል ነብይ ሰባኪውን ይንቃል ሰባኪ ነብዩን ይንቃል ለምንድነው ይሄ የሆነው ካላችሁ የወንጌል እውነት እየተሸረሸረ ስለሆነ ወንጌል እየገባን አይደለም ወንጌልን አንደርስታንዲንግ ስላላደረግን ስንጀምር እንደዚህ ብለን የጀመርነው አረ ሰው ያስተሳሰቡ ውጤት ነው ሪሊና ወንጌል እየገባን ከሆነ ከህይወታችን ውስጥ የምናስወግደው እኔነትን ነው የምናስወግደው ለአንድ ዓላማ እንቆማለን ለአንድ ፐርፐዝ እንቆማለን አንድነታችን ይገባናል አገልጋይ ስለሆነ ምዕመን ላይ አንኮራ ምክንያቱም ወንጌል ነው ወንጌል እኮ ባርነት ወንጌል እኮ ራሱን ዝቅ ማድረግ እንደሆነ ይገባናል ስለዚህ ወንጌል ማለት ይሄ ነው በዚህ ባካችሁ እንድትኖሩ ፈልጋለሁ በቆሮንቶስ ቤተክርስቲያን የሆነው ነገር በእናንተ እንዲሆን አልፈልግም መከፋፈል ወደ እናንተ እንዲመጣ አልፈልግም ዛሬ ላይ በአገራችን በዘረኝነት ምክንያት ብዙዎች መከፋፈል ላይ ደርሷል even ቸርቾች እንኳን ሳይቀሩ በዘር ስም እየተቋቋሙ ነው ያሉት ይሄ ትልቅ ውድቀት የወንጌልን እውነት የወንጌልን ቤዝመንት የሻረ ነው በክርስቶስ ወንጌል ላይ የተመሰረተ ሳይሆን ወንጌል በሚመስል በራሳቸው ወንጌል በሌላ ወንጌል የተመሰረተ ቤት ነው በዘረኝነት ላይ የተመሰረተ ቤት ወንጌል አይደለም ወንጌል በክርስቶስ ኢየሱስ አስተምሮት ላይ የተመሰረተ መሰረት ነው ክርስቶስ በደሙ ነው የዋጀን በደም ሲዋጀን ዘራችንን አላየን ቁመታችንን አላየን መልካችንን አላየን ክርስቶስ የዋጀን መልኩን አይቶ ነው የሱን መልክ አይቶ እንጂ ያንተን ዘር አይቶ አይደለም ከበለ እግዚአብሔር ይሄ መከፋፈል እንዳይመጣ በወንጌል እውነት ምን በሉ ቁሙ ይለናል ሌላው ነገር ታዲያ ለምንድነው ጳውሎስ የፊልጵስዩስን ሰዎች አጽብቆ የሚለምናቸው እባካችሁ በወንጌል ኑሩ በወንጌል እውነት ተመላለሱ የሚላቸው ለምንድነው ምክንያቱም ለአንዱ ዓላማ ራሳቸውን እንዲሰጡ ወንጌል የገባው ሰው ለአንድ ዓላማ ራሱን አሳልፎ ይሰጣል ያም ዓላማ የክርስቶስን ወንጌል ለመስበክ የክርስቶስን ወንጌል ለመናገር ድፍረት አለው ኃይል አለው ጊዜ አለው ዛሬ ላይ ወንጌልን መስበክ እንደ ኋላ ቀርነት እየታየ የመጣበት ዘመን ነው ለምንድነው ካላችሁ ወንጌል እየተሸረሸረ ስለመጣ ሰዎች ለምንድነው ወንጌልን መስበካው ማይፈልጉት even ማህበራዊ ሚዲያዎችን ለምን አይጠቀሙ ብዙ ሰዓት ብዙ ወጣቶች በዚህ ጊዜ ማህበራዊ ሚዲያ ይጠቀማሉ ነገር ግን ወንጌልን የሚሰብኩ ጥቂቶች ናቸው ዋይ ካላችሁ ወንጌል እየተሸረሸረ ስለመጣ በወንጌል እውነት የሚኖር ትውልድ እየጠፋ ስለመጣ ታዲያ ጌታ ለምንድነው ዛሬ የሚናገረው ካላችሁ እናንተን ይሄን ድምጽ የምትሰሙትን መቀየር ስለሚፈልግ መለወጥ ስለሚፈልግ እግዚአብሔር በዘመናት መካከል ቅሬታን ያስቀምጣል ሰው በወንጌል እውነት ሲመላለስ ወንጌልን መስበክ ይጀምራል ወንጌልን መናገር ይጀምራል ወንጌልን ክርስቶስ ኢየሱስ ያደረገለት መስቀል ላይ የሞተውን ሞት ትንሣኤውን ትምህርቱን ከክርስቶስ ጋር የተያያዙ ነገሮችን በሙሉ መነጋገር ይጀምራል ማውራት ይጀምራል በርግጥ ዛሬ ላይ ወንጌል ከብዙ ስፍራዎች እየጠፋ ነው ከብዙ መድረኮች እየጠፋ ነው ከብዙ ሰዎች እየጠፋ ነው በሌሎች ጉዳዮች እየተተካ ይሄ ለምንድነው ካላችሁ ሰዎች በወንጌል እውነት ላይ መቆም ስላቃታቸው አንድ ሰው በእግዚአብሔር ዕውቀት ላይ ወይም በእግዚአብሔር ወንጌል ላይ ሲቆም በልጁ በክርስቶስ ኢየሱስ ትምህርት ላይ ሲቆም መጀመሪያ በውስጡ የሚያደርገው ይሄንን ወንጌል ሼር ማድረግ በጎነቱን ለማውራት ተጠርተናል የክርስቶስን ኢየሱስ ታላቅነት ለማውራት ተጠርተናል ለዚህ ነው በደሙ ያዋጀ ለዚህ ነው የሞተልን ስለዚህ ላላመኑ ሰዎች ግድ ሊነስ ይፈልጋል ላላመኑ ሰዎች ወንጌልን ለማሰራጨት ኦፖርቹኒቲ እግዚአብሔርን ለለምነው እኛም ደግሞ የራሳችንን ጥረት ልናደርግ ያስፈልጋል
ይሄ ፍቃድ ወይም ይሄ ስሜት ይሄ ዕውቀት የሌለን ሰዎች ወንጌልን ልንሰራ አንችልም። ምናልባት በውስጣችን ወንጌልን ለመስበክ ምንም ደንታቢስ ሊኖር ይችላል። እንደዚህ አይነት ሰዎች ካላችሁ አሁን ወደ እውነተኛ ወንጌል ተመለሱ። እውነተኛ ወንጌል የሚያደርገው ነገር አንድ ነው። የልጁን ወንጌል እንድትሰብኩ ስለ ክርስቶስ እንድትናገሩ ነው የሚያደርጋችሁ። በዚህ ዘመን ብዙዎች አገልጋይ መሆን ይፈልጋሉ፣ ነገር ግን ኢየሱስን መናገር አይፈልጉም። ይህ ሌላ ወንጌል ነው። ይህ የሐሰት ወንጌል ነው። ስለዚህ በእውነተኛ ወንጌል ስንመጣ በእውነተኛ ወንጌል ስንመላለስ በህይወታችን አንድ ነገር መሆን ይጀምራል። ወንጌልን መናገር፣ ስለ ኢየሱስ ማውራት፣ ስለ ኢየሱስ መናገር። በሐዋርያው ሥራ ምዕራፍ 5 ላይ ሐናንያና ሰጲራ የሚባሉ ሰዎችን እንመለከታለን። እነዚህ ሰዎች ለወንጌል ሥራ ከሐዋርያት ጋር ከተቀላቀሉ ሰዎች መካከል አንዱ ናቸው። በዚያን ጊዜ አንድ ልብ ስለነበሩ ብዙዎች ያላቸውን ንብረት አምጥተው በእግዚአብሔር ፊት ያስቀምጡ ነበር። ምንም የሚደብቁ ነገር አልነበር። ሐናንያና ሰጲራ ግን ግማሹን ገንዘብ መሬት የሸጡበትን ግማሹን ገንዘብ አስቀምጠው ግማሹን ገንዘብ ደግሞ ለሐዋርያት አስቀመጡ። ለምንድን ነው በዛ ጊዜ ጴጥሮስ የተቃወማቸው? ለምን ከለከላቸው? ለምን ተቆጣ? ምክንያቱም መንፈስ ቅዱስን አታለው ነበር። ምን ማለት ነው? ለወንጌል እውነት ሰዎች አልቆሙም ነበር። አድቫንቴጅ ይዘው ነበር ሲጓዙ የነበሩት። አድቫንቴጅ እየመቱ ነበር ሲያልፉ የነበሩት። እንደ ሌሎች ምእመን እንደ ሌሎች ሰዎች በአንድ ልብ አልነበሩ። የሐዋርያት ኢንቫይሮንመንት ለክርስቶስን ወንጌል ለመስበክ የተሰጡ ነበሩ። ሐናንያና ሰጲራ ግን ግማሽ ልባቸው ለወንጌል እውነት፣ ግማሽ ልባቸው ደግሞ ለዓለም ወንጌል የተሰጡ ነበር። ሰዎች በእውነተኛው ወንጌል ላይ ሲቆሙ ለክርስቶስ ወንጌል ለልጁ ወንጌል ያላቸውን ይሰጣሉ። ጊዜያቸው ኤቭሪቲንግ ይሰጣሉ። አያችሁ ዛሬ ላይ ያለው ትውልድ ስለ ወንጌል ያለው ግንዛቤ ምን ይመስላል ካላችሁ ወንጌል ለሱ የሚመስለው ከወንጌል መቀበል ወይም ከክርስቶስ መቀበልን ብቻ ነው። እውነተኛ ወንጌል ግን ከክርስቶስ መቀበል ብቻ ሳይሆን ለክርስቶስን መስጠትም ጭምር ነው። ሃሌሉያ! አያችሁ ወንጌል ማለት ይሄ ነው። ከክርስቶስ መቀበል ብቻ ሳይሆን ለክርስቶስን መስጠትም ጭምር ነው። በሐዋርያት ምዕራፍ 5 ላይ የሐዋርያትን ታሪክ ስናነብ መሬታቸውን ጭምር እየሸጡ በሐዋርያት እግር ስር ያስቀምጡ ነበር። because it's a gospel ከወንጌል እውነት የተነሳ በአህጉራችን አፍሪካ ወንጌል የተሰራጨው የብዙዎች የኢሮፒያ የኢሲያ ሰዎች መስዋዕትነት ነው። ብዙዎች ቤታቸውን ሸጠዋል። ብዙዎች ያላቸውን አጥተዋል ለወንጌል ሲሉ። ምክንያቱም ሰዎች የገባቸው እውነተኛ ወንጌል ነውና። አንድ ሰው እውነተኛ ወንጌል ሲገባው በእግዚአብሔር በእውነት ወንጌል ሲመላለስ በህይወቱ የሚያደርገው ነገር ቢኖር ያለውን ነገር ለክርስቶስ መስጠት። ከክርስቶስ መቀበል ብቻ አይደለም። አብላኝ ባርከኝ አሻግረኝ አብረኝ ብቻ ሳይሆን ለአንተ ልኖር፣ ለአንተ ልገዛ፣ እግዚአብሔርን ደስ ላሰኝ በሚለው ሐሳብ ውስጥ ይጠመዳል። ይሄ ነው ወንጌል ማለት ሰዎች። ጳውሎስ ለዚህ ነው ለወንጌል እንደሚገባ እንድትኖሩ ዘንድ። ወንጌል ምን እንደሆነ አስቀድመን አይተናል። ሌላው ነገር ጳውሎስ በዚህ ክፍል ላይ የሚያነሳው አንድ ነገር አለ። ሌላው ነገር ጳውሎስ በዚህ ክፍል ውስጥ የሚናገረው አንድ እውነት አለ። እርሱም የሚቃወማችሁን አትፍሯቸው። በእናንተ ላይ መከራን የሚያመጡትን አትፍሯቸው። ሰዎች በክርስቶስ ወንጌል ላይ ሲቆሙ የሚሆኑት እንደዚህ ነው። ከሚደርስባቸው መከራ ይልቅ የሚያገኙትን ከክርስቶስ የሚቀበሉትን ነገር ነው አሻግረው የሚያዩት። ምክንያቱም ጳውሎስ እንደዚህ ነው የሚላቸው፣ ይህ እናንተ እንደምትድኑ እነሱ ግን እንደሚጠፉ ምልክት ነውና አትፍሯቸው። እነሱ ዱላ ስለመዘዙ ስለተቆጡ ምን እንዳትሉ እንዳትፈሩ፣ ምክንያቱም ይህ እነሱ እንደሚጠፉ ምልክት ነው። ወንጌል የገባው ሰው ይሄ ነው። የዛሬው መከራው ሳይሆን የሚታየው የነገ ደስታው፣ ነገ ላይ ከእግዚአብሔር ጋር መሆኑ ነው የሚታየው። ነገ ከእግዚአብሔር ጋር የሚያሳልፈው ጊዜ ነው የሚታየው። because he is understanding of gospel ወንጌልን የሚረዳ ሰው እንደዚህ ነው ሐሳቡ፣ እንደዚህ ነው አመለካከቱ። ዛሬ ላይ የደረሰበት ያለበት ችግር እንደምንም አድርጎ ቆጥሮ የነገ ደስታውን ከክርስቶስ ጋር አብሮ የሚያሳልፈውን ጊዜ ይናፍቃል፣ ያንን ይጠማል። ይሄ ነው ወንጌል ማለት ሰዎች። የተካፈልነው ወንጌል ያገኘነው ጸጋ፣ የተካፈልነው ጸጋ ከክርስቶስ ጋር አብረን መከራን ጭምር እንድንካፈል የሚያደርገን፣ መከራንም እንድንካፈል ያደርገናል። አብረን መከራን እንድንቀበል ጭምር የተሰጠን። ክፍሉን እስኪ እንደዚህ እናንብበው። እንደዚህ ይላል፣
በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋልና። ክብር ለእግዚአብሔር ይሁን። ጸጋው የተሰጠው በክርስቶስ እንድታምኑ ብቻ አይደለም፣ ለመዳን ብቻ አይደለም፣ ወይም ከእግዚአብሔር something የሆነ ነገር እንድትቀበሉ ብቻ አይደለም። እናንተም ለወንጌል መከራን እንድትቀበሉ፣ ለወንጌል እናንተም መስዋዕትነት እንድትከፍሉ ነው የተቀበላችሁት ጸጋ። መከራን መቀበል ልመዱ። ይሄ ነው ወንጌል ማለት። በዚህ ብትኖሩ ጳውሎስ ነው በዚህ ብትኖሩ እውነትን ርቄ ቢሄድ እንኳን ስለናንተ አይጨክም። ምክንያቱም በወንጌል እየኖራችሁ ነው። ዛሬ ምን ያህሎች ነን በዚህ እውነት እየኖርን ያለን? የክርስቶስን ወንጌል ለመስበክ በእውነተኛው አስተምሮት ላይ የቆመን መከራን ስለ ክርስቶስ መክፈላችን ከነገው ጋር ስናስታይ ምንም የማይመስል። ጳውሎስ እኮ እንደዚህ ብሏል። ያሁን ዘመን ስቃያችን፣ ያሁን ዘመን መከራችን፣ ያሁን ዘመን ለቅሷችን ወደፊት ከምናገኘው ክብር ጋር ሲታይ ምንም እንዳልሆነ ቆጥራለሁ አለ። ወንጌል ማለት ይሄ ነው። ስለዚህ በወንጌል ኑሩ። ወንጌል መፈወስ ብቻ አይደለም። ወንጌል ትንቢት መናገር ብቻ አይደለም። ወንጌል ስለ ክርስቶስም መከራን መቀበል ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ሐሳብ ይሄ ነው። ዛሬ እግዚአብሔር እንዳካፈላችሁ ይነገረኝ። ስለ እኔ መከራን ይቀበሉ፣ በወንጌል እውነት ይኖሩ። ስለ ወንጌል ራሳችሁን አሳልፋችሁ ስጡ። ስለ ወንጌል ውጡ፣ ወረዱ፣ በርቱ፣ ጸልዩ። እግዚአብሔር በነገር ሁሉ ይረዳችኋል። ጌታ ረድቶን ከ8 ሳምንታት ያህል ምዕራፍ 1 አጠናቀናል። ከ2 ሳምንት በኋላ ደግሞ በአዲስ አቀራረብ ምዕራፍ 2 ይዘን